አባይ ከበራው ይልቅ የቀጠናው የጋራ ሲሳይ እንዲሆን ያባይ ልጅ ውሃጠማው ይሉት ቢልም በትግል ድል ይነሳ ዘንድ ኢትዮጵያውያን ድነት ከሸበበው ዳፍንት ወደ ብርሃን የሚያሻግራቸው ንጣም በአሻራቸው መጻፍ ከጀመሩም ሰነባበቱ። ሀብትን በፍትሃዊና ምክንያታዊነት መጠቀምን መርህ ያደረገችው ኢትዮጵያ በራስ አቅም መገንባት የጀመረችው ታላቁ ኢትዮጵያ ህዳሴ ግድብ ወደ ፍሬው ተቃርቧል። የተፋሰሱን አገራት የጋራ የመልማት አጀንዳዎች በአጋርነትና ህብረት ለማጠናከር ያለመውና የድንበር ተሻጋሪ ወንዞች ፍትሃዊና ምክንያታዊ አጠቃቀም ለአፍሪካ ብልጽግና በሚል መርህ ለሁለተኛ ጊዜ በኢትዮጵያ መሪነት የተዘጋጀው የከፍተኛ ሚኒስትሮች የጋራ ስብሰባ በአዲስ አበባ ተካሂዷል። በድንበር ተሻጋሪ ወንዞች ፍትሃዊ አጠቃቀም የናይል ልጆች እንደ አንድ ቤተሰብ እንዲቆሙ መሻት የናይል ተፋሰስ ኢኒሼቲቭና የናይል ተፋሰስ የጋራ ትብብር ማዕቀፍ እንዲኖር ያስቻለ መሆኑን መድረኩን በንግግር የከፈቱት የፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናግረዋል። ተነሳሽነቱ ወደ ናይል ተፋሰስ ኮሚሽን እንዲያድግ ማስቻል ደግሞ የዳዴውን ጉዞ ወደ ሽምጥ ግልቢያም የሚቀይር ይሆናል። Our determination for cooperation resulted in the establishment of the Nile Basin Initiative. በናይል ተፋሰስ የጋራ ትብብር ማዕቀፍ ላይ እንደሰፈረው እንደ አንድ የናይል ቤተሰብ የተፋሰሱን ኢኒሼቲቭ ወደ ዘላቂ የናይል ወንዝ ኮሚሽን ማሸጋገር ይገባል። የዚህ እውን መሆን ለፍትሃዊና ምክንያታዊ የሀብት አጠቃቀም በየፕሮጀክቶቹ የጋራ ትብብር እንዲኖርም ያስችላል። በናይል ተፋሰስ ያለው ሚሊዮኖች ከድህነት አዙሪት እንዲላቀቁ በየሸለቆው እንዲሁ የሚርመሰመሱ ወንዞችም ለጋራ ማህበራዊ ኢኮኖሚያዊ ሽግግር በዋናነትም ለምግብ ዋስትናና ለኃይል ጥያቄ ፍቱን መድኃኒት እንዲሆኑ ማስቻል ደግሞ የጉባኤው ትኩረት ነው። ትብብር፣ ንግግር፣ ውይይት፣ ልምድ ልውውጥ፣ ልማትና የከባቢ ክላይሜት ቼንጅ የምንለው ለውጥ የሚያመጣውን አደጋ፣ የምግብ ዋስትና ከዚያም ደግሞ የኢነርጂ አቅርቦት ለማመቻቸት ለመተባበር በየውስጣችን ከዚያም ደግሞ በድንበር ተሻግሮ የምናደርገው ነገር ነው። አራት የተፋሰሱ ሀገራት የኮሚሽኑን መቋቋም ቀድመው በፊርማቸው አጽድቀዋል። ኮሚሽኑ በይፋ እንዲመሰረት ታዲያ በተፋሰሱ ካሉ ሀገራት የአንድ ሀገር ይሁንታን ብቻ ይጠብቃል። ይሄ ኮሚሽን ደግሞ 11ዱ የተፋሰሱ ሀገሮች ውሃውን አንድ የሚያለሙበት፣ ሁለት የሚያበለጽጉበት፣ ሶስተኛ በትብብር ፕሮጀክቶች የሚለዋወጡበት መድረክ እንዲሆን ነው የተፈለገው እና ይህንን ኦፕሬሽናላይዝ ማድረግ ያስፈልጋል፣ ስራ ላይ መዋል ያስፈልጋል። አንድ ሀገር ነው የቀረን። አንድ ሀገር ከፈረመ ተግባራዊ ይሆናል። የላይኛው የተፋሰሱ ሀገራት ከፍተኛ ሚኒስትሮች የዘርፉ ተመራማሪዎችና ባለድርሻዎችን ባሰባሰበው በዚህ መድረክ በምክትል የውጭ ጉዳይ ሚኒስትሯ የተወከለችው ታንዛኒያ በተፋሰሱ ያለውን ፍትሐዊና ምክንያታዊ የውሃ አጠቃቀም በጽኑ ከደገፉት መካከል አንዷ ናት። ታንዛኒያ ፍትሐዊና ምክንያታዊ የውሃ አጠቃቀም ለሁለንተናዊ ብልጽግና መሰረት መሆኑን ታምናለች። እስካሁን ያለውን ትብብር ህጋዊ ወደ ሆነው ቋሚ የናይል ተፋሰስ ኮሚሽን በማሸጋገር ሀብቱን በፍትሐዊነት መጠቀም ይገባል። ኢትዮጵያ አፍሪካዊ ጉዳይ በአፍሪካዊ የትብብር ማዕቀፍ እንዲፈታም ጽኑ እምነት ያላት ቢሆንም ከዚህ በተጻራሪ ጉዳዩን አረባዊ ገጽታና ዓለም አቀፋዊ መልክ ለማስያዝ የሚሞክረው አካሄድ አግባብ እንዳልሆነም በመድረኩ ተነስቷል።